ወልዶ መንፈስ ቅዱስ አሐዱ አምላክ ጸሎተ ንስሐ እግዚኦ እግዚአብሔር አብ አኀዜ ኩሉ ዓለም አቤቱ ዓለሙን ሁሉ ያዝ ጌታችን እግዚአብሔር አብ ነፍሳችንን እና የሥጋችንን የደመ ነፍሳችንን ቁስል የምታድን አንተ ነህ። በአንድ ልጅ በጌታችን በመድኃኒታችን በአምላካችን በኢየሱስ ክርስቶስ አፍ ተናግረሃልና አባታችን ለጴጥሮስ እንዲህ ብሎ የተናገረውን አንተ ድንጋይ ነህ፣ በዚችም ድንጋይ ላይ ክብርት ቤተክርስቲያን እሠራታለሁ፣ የሲኦልን ደጆች ሊያጠፏትና ሊያናውጧት አይችሉም። ለአንተም የመንግሥተ ሰማያትን መክፈቻ እሰጥሃለሁ። በምድር ያሰርኸው በሰማይ የታሰረ ይሆን ዘንድ፣ በምድርም የፈታኸው በሰማይ የተፈታ ይሆን ዘንድ፣ ወንዶችም ሴቶችም ባሮች ሁሉ በየስማቸው የተፈቱ ነፃም ወጡ ይሆኑ። በመንፈስ ቅዱስ ቃል ሀጥ በደለኛ በመሆን በእኔም በባሪያ ቃል በማወቅ ወይም ባለማወቅ ቢሰሩ፣ አቤቱ ሁልህን ባሮችን አባቶችንና ወንድሞችን እህቶችንም አጽንተ ጠብቃቸው። ዳግመኛም ሀጥ በደለኛ የመሆን እኔንም ወራዳነቴን አይተፍታኝ። ልዩ ሶስት በሚሆኑ በአብና በወልድ በመንፈስ ቅዱስ ስም ቃል የተፈቱ ነፃ የሚወጡ የሆኑ አንተ በደለኛ በመሆን በእኔም በባሪያህ ቃል መሐሪ ይቅር ባይ ሰውንም የምትወድ አምላካችን እግዚአብሔር ሆይ ዓለሙን ኃጢአት የምታርቅ ወንዶችንና የሴቶችን ባሮችን ንስሐቸውን ተቀበል። የዘላለም ደህንነት የሚሆን ብርሃንንም ግለጽላቸው። አቤቱ ኃጢአታቸውንም ሁሉ ይቅር በላቸው። ቸር ሰውንም የምትወድ አንተ ነህና ይቅር ባይ አምላካችን እግዚአብሔር ሆይ መዓትህ የራቀ ምሕረትህም የበዛ እውነተኛም የምትሆን የኔን ኃጢአቴን አስተስርልኝ። ወንዶችንና ሴቶችንም ባሮችንም ሁሉ ከበደልም ከመርገምም ሁሉ አድናቸው። በቃላችንም ቢሆን በስራችንም ቢሆን በሀሳባችንም ቢሆን አንተን ብንበድል ተውልን፣ አስተስርልን፣ አቃልልን፣ ይቅርም በለን። አምላካችን እግዚአብሔር ሆይ አንተ ቸር ሰው ወዳጅ ነህና አቤቱ የተፈታን ነፃ የወጣን አድርገን፣ ወገኖችንም ሁሉ ፍታቸው። ሀጥ የመሆን እኔንም ባሪያህን ገብረ ማርያም ፍታኝ። ክቡር የሚሆኑ የጳጳሳቱን አለቆች አባ መርቆሬዎስን አባ ማትያስን፣ ብፁዕ የሚሆን ጳጳሳችን አባ ዲዮናስዮስንም አስባቸው። አምላካችን ሆይ ለብዙ ዘመናት ለረጅም ወራት በእውነትና በሰላም መጠበቅን ጠብቅልን። አቤቱ ሀገራችን ኢትዮጵያንን አስባት፣ የሚጣሏትንና ጠላቶቿን ፈጥነ አስገዛላት። የጳጳሳቱን አለቆች ጳጳሳቱንና ኤጲስቆጶሳቱን ቀሳውስቱንና ዲያቆናቱን አንባቢዎቹንና መዘምራኑን ደናግሉንና መነኮሳቱን ባልቴቶችንና አባትና የሞቱባቸውን ወንዶችንና ሴቶቹን ሽማግሌዎችንና ልጆቹን ክብርት በምትሆን በዚች ቤተ ክርስቲያን ያሉትን የቆሙትንም የክርስቲያንን ወገኖች ሁሉ ክርስቶስን በማመን አጽናቸው። አቤቱ በቀናች ሃይማኖቱ ነው የሞቱትንና ያረፉትን አባቶቻችንና ወንድሞቻችን እህቶቻችንንም ሁሉ አስባቸው። ነፍሶቻቸውንም በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገምም ከበደልም ሁሉ ከክደትም ሁሉ በሐሰት ከመማልም ሁሉ ከመገዘትም ሁሉ አድነን። በክደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብንና ኃይልን ልብንና ልቡናን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ሥራ ሁሉ እስከ ዘላለሙ እንርቅ እንሸሽ ዘንድ አቤቱ ጊዜ ፈቃድህን ውደንም እንሰራ ዘንድ ስጠን። ስማችንን እንደ መንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር አጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። አምላካችን እግዚአብሔር በሰላም ዋለ ተረፈ ማለትም በሰላም ያስመሽን። እግዚአብሔር አምላካችን ሀገራችን ቤተ ክርስቲያናችን ወገናችን ሁሉ ከጥፋት ከውድቀት ከመከራ ስጋ ከመከራ ነፍስ ከደዌ ስጋ ከደዌ ነፍስ ከሞተ ስጋ ከሞተ ነፍስ ይጠብቅልን።
እግዚአብሔር አምላካችን በሰላም ስርዓተ ቅዳሴያችን አስጀምሮ በሰላም እንዲያስፈጽመን መልካም ፈቃዱ ይሆንልን ዘንድ እንዲህ በማለት ስሙን እንጠራለን። አቡነ ዘበሰማያት ማይ ሰራ ኃጢአትን እግዚአብሔር ይፍታ።